بسم الله الرحمن الرحيم والله سم እጅግ በጣም ሩህሩህ በጣም አዛኝ በሆነው بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك والصلاة والسلام على رسول الله وعلى آله وصحبه ومن والاه السلام عليكم ورحمة الله وبركاته الله ሆይ ከገባሁበት የጽልመት ዓለም በእዝነትህ አውጣኝ፣ ወደ ሰፊው ብርሃንህ ምራኝ፣ ከውርደቴ ወደ ልቅና አቅርበኝ፣ ከቅለቴ ወደ ምህረትህ አስጠጋኝ። ኃጢአቴ ቅንጣት ሊጎዳህ አይችልም፣ በጎ ተግባሬም ኢምንት አይጠቅምህም። እውነት አንተ ክቡር የሆንክ ፈጣሪ ነህ። ስፍር ቁጥር የለሽ ወንጀሎቻችን ከንግስናህ ላይ የሚቀንሱት ቅንጣት ነገር የለም። መልካም ሥራዎቻችንም ስልጣንህ ላይ የሚጨምሩት አንዳች ነገር የለም። አንተ በርግጥም ከፈጠርከው ፍጥረት ዓለምና በውስጡ ካሉት ፍጡራን እጅግ የላክ ፈጣሪ ነህ። ከሠራኸው ነገር ሁሉ የተብቃቃ ብቸኛ ጌታ ነህ። በተከበረው ቁርአንህም እንዲህ ብለሃል፣ ማ ያዕበኡ ቢኩም ረቢ ለውላ ዱዓኡኩም። ጸሎታችሁ ባልነበረ ኑሮ ጌታዬ እናንተን ከምንም አይቆጥራችሁም ነበር። ይኸው እኔ ምስኪኑ ባሪያህ ከፊትህ ቆሜያለሁ። አንተን ከመለመን ላልታቀብ በጸሎት ደጅ ጠናለሁ። ጸሎቴን ትሰማኝ ዘንድ በርህን አንኳኳለሁ። ችግሩ እኔ ራሴ መሆኔንም አምናለሁ። ጠያቂውም እኔው መሆኔን እናዘዛለሁ። እኔ ምንም የሆንኩት ባሪያህ እንዳልጠፋ አንተ ሕያው የሆንከው አምላኬ ታደገኝ። ያ አላህ፣ በዚያ የጨለማ ማህፀን ውስጥ ሳለው ከጎኔ ነበርክ። በልጅነት ህልሜም በትናንሽ ጉዳዮቼ ጭምር ከኔ አልተለየህም። ሕይወትን ለመጋፈጥ ባደረግኩት ጉዞ ውስጥ ስወድቅም ስነሳም ስጀምርም ስጨርስም ካጠገቤ አልጠፋም። ያ አላህ፣ አንተ ውብ የሆንክ አምላክ ነህ። ውብ አድርገህም ፈጠርከኝ። በፈጠርከኝ ሁኔታ ላይ እኖር ዘንድ መሻትህ ይሁን። በንጹህ አፈጣጠሬ ላይ እንድጸና አድርገኝ። ያ አላህ፣ ጌታዬ ሆይ ወደ አንተ በማደርገው ጉዞ እንዳልደክም አግዘኝ። በእያንዳንዷ ትንፋሼ ወደ አንተ እቀርብ ዘንድ እርዳኝ። ዘወትር ማለዳዬን አንተን በማውሳት እከፍት ዘንድ አቅናኝ። ያ አላህ፣ በማመልክህ ልክ ነፃነትን ስጠኝ። በአንተ ላይ በማሳደረው ተስፋ ልክ እምነትን ስጠኝ። በእኔና በአንተ መካከል ያለውን የውዴታ ርቀት አሳጥርልኝ። ያ አላህ፣ ያ አላህ፣ ሁለት ዓይን ምላስና ከንፈሮች ሰጠኸኝ። እነኚህን የሰውነት ክፍሎቼን ከአንተ አገልግሎት ውጭ እንዳልጠቀምባቸው ምራኝ። ያ አላህ፣ አንተ ከሁሉ ከፍ ያልክ ታላቅ ጌታ ነህ። እኔ በፍጥረተ ዓለም ውስጥ እዚህ ግባ የማልባል ብናኝ ፍጡር ነኝ። በሕይወት ጉዞዬ ላይ ሁሌም ከጎኔ ሆነህ እርዳኝ። ያ አላህ፣ ዱዓችንን ማሳመር ባንችል እንኳ ሐጃችንን አንተ ታውቃለህ። ምላሳችንን ቢንተባተብም ሐሳባችንን ትረዳለህ። አንደበታችን ቢተሳሰርም ምኞታችንን ታውቃለህ። የቱን ያህል ብናስመስልም ውስጣችንን ታነባለህ። ከኛ ጉዳይ ካንተ የተደበቀ ምን ነገር አለ? ብናሳይህ ባናሳይህ
ምን ይሳናሃል ጌታዬ? ደክሞኛል ደግፈኝ ያ ረቢ፣ ከፍቶኛል ጠግነኝ ፈጣሪ። አምላኬ ሆይ በሰዎች መካከል አቆምከኝ፣ ወዳንተ እንዳመላክትም እድል ሰጠኸኝ። እኔም ስላንተ ተናገርኩ፣ ስለ ታላቅነትህም መሰከርኩ። ሰዎችም በመልእክትህ ላይ ታማኝ እንደሆንኩ አሰቡኝ፣ አምነውኝም ወደኔ ቀረቡ። እኔ ራሴን የማውቅ በራሴ የኢማን ሁኔታም የማፍር ሆኜ ሳለው ከኔ ብዙ ነገር ጠበቁ። ኢላሂ ከአሳሳቾች አታድርገኝ፣ በምላስ ወደ አንተ ከሚጠሩት በተግባር ግን ከዲን ከሚያርቁት አታድርገኝ። ለሌሎች መካሪ ራሴን ግን ዘንጊ አታድርገኝ። ሰዎች ከሚያስቡኝ በላይ አድርገኝ። ከዕለት ወደ ዕለትም ብርታትና ጽናቱን ስጠኝ። ጥሩ ሙስሊምና ጎበዝ አማኝ አድርገህ ግደለኝ፣ ከደጋጎች ጋርም ቀስቅሰኝ። ኢላሂ የዓመፅ እድፍ ባጠቆረው የማንነት ገጽታዬ እፊትህ አቀርቅሬ ቆሜያለሁ። የቆምኩለትን ዓላማ ከመናዘዜ በፊት አንተ የምታውቀው ስትሆን የልቅናህ መገለጫ እንዲጎላ ወራዳነቴን በልመና ልገልጽልህ ሻትኩ። ኢላሂ የውሳኔ ቀለምህ ከማንነቴ እስከ ምንነቴ ከትቦ ሲያበቃ ቀለሙን የዘመን ነፋሶች አድርቀውታል። ውሳኔው ሊፈጸም ነፍስ ተሳስታ በሸይጣን ግዛት በተማረከች ጊዜ የተፈጸመውን በሙሉ ይቅር በለኝ። ከልዕልና ማማህ ሁሉን እያየህ ላጠፋኋቸው ጥፋቶቼ ሁሉ የወራዳነቴን ካባ ለብሼ የመዋረድ ክንፌን ዘርግቼ የክብር ግንባሬን እደፍቼ ከምህረትህ ትለግሰኝ ዘንድ ኢላሂ እላለሁ። ጌታዬ ብትምረኝ ለማርታ የተገባህ ነህ። በውሳኔው መዝገብህ ቀጠሮዬ ቀርቦ ሳለ እኔ ወዳንተ ያልቀረብኩ ሆኜ ከተመለከትከኝ ጸጸቴን ለመቃረቢያ ድልድይ አድርግልኝ። ረቢ በንፋስ ዓለም ሕያው ሳለው ትለግሰኝ የነበረውን እዝነትህን ከአፈር እቅፍ ገብቼ በምጋደምበት ዕለት አትንፈገኝ፣ እዘንልኝ። መውላይ ዱንያ ላይ ነፍሴ ስታምጽህ ትሸሽጋት ከነበረው በላይ ለሂሳብ እፊትህ ስትቆም እንድትሸሽጋት ከክብርህ እታች ተደፍቼ እለምንሃለሁ። ኢላሂ ከጽድቅ ንጽጽር ኩነኔዎቼ በዝተው ከተገኙ ከአምልኮ ንጽጽር የአንተን ተስፋ አብዝቼ ተመልክቻለሁና ተስፋዬ ባንተ ነው። ሰይዲ ባንተ ያለኝ ተስፋ የሰማያትን አዕማድ የሚልቅ ሆኖ ሳለ እንዴታ ከልግስና ደጃፍህ ባዶ እጄን የተዋረድኩ ሆኜ እመለሳለሁ። ያ መውላይ የወጣትነት ዘመኔን ካንተ የመዘናጋትን ጭንብል አጥልቄ ስባክን ወደምኩ። የዓመፅ ውቅያኖስ ማዕበሉ ረግቶ ከመሃሉ ዘመናትን እንድተኛ ሸይጣን የጥፋት ፍራሽ አነጠፈልኝ። ከተነጠፈልኝ ፍራሽ ላይ ሆኜ የእዝነት ዝናብህ ገላዬ ቢነካኝ ከዝንጋታ ባንኜ የልቅና ምሰሶ ከሆኑት እዝነት ማርታ ስር ተደፍቼ የልግስና መገለጫ የሆነውን ረሕመትህን ተማጸንኩ። ያ ከሪም ለፍቅርህ ጠርተኸው በአምልኮ መሰላሎች ከዙፋንህ የሚቃረብ ባሪያህ አድርገኝ። ፍቅርህ ወደ አንተ ናፍቆት የሚዋልለውን ልቦናም ለግሰኝ። ያ አላህ